ስፖንሰራችን ብርሃን ባንክ እናመሰግናለን። የሰዓቱን የቢዝነስ ዜናዎች ይዘን ቀርበናል። ማርታ ግርማ አብሬያችሁ ቆያለሁ። ተመላላሽ ህገወጥ ነጋዴዎች ላይ የማያዳግም እርምጃ በመውሰድ ላይ እንደሚገኝ ጉምሩክ ኮሚሽን አስታወቀ። የጉምሩክ ኮሚሽነሩ አቶ ደበሌ ቃበታ በሰጡት ጋዜጣዊ መግለጫ መመሪያ ቁጥር 51 ህዝባር 2010 በመተላለፍ ህጋዊ የንግድ ስርዓቱ ላይ ችግር እየፈጠሩ ያሉና በተጓዥ ስም ህገወጥ ንግድ ላይ የተሰማሩ ግለሰቦችን መረጃ በማጣራት ላይ ተመጣጣኝ እርምጃ በመውሰድም ላይ ይገኛሉ። በበጀት ዓመቱ ከወጪና ገቢ ህገወጥ ንግድ ቁጥጥር ኮሚሽኑ 1.5 ቢሊዮን ብር በላይ የሚገመት እቃዎችን መያዙን አስታውቋል። በተጨማሪም ከገቢ ንግድ ከ54 ቢሊዮን ብር በላይ መሰብሰብ መቻሉን ኮሚሽነሩ ገልጸዋል። ዘገባው የሪፖርተራችን ተመስገን ንብረት ነው። የኢትዮጵያ ንግድ ባንክ ከኤግል ላይን ሲስተም ቴክኖሎጂ ጋር በመተባበር አዲስ የተንቀሳቃሽ ስልክ መተግበሪያ አስመረቀ። የተንቀሳቃሽ ስልክ መተግበሪያ ሶስት የኦንላይን አገልግሎት መስጫ አማራጮችን በአንድ ላይ የያዘ የዲጂታል ቴክኖሎጂ ነው ተብሏል። የኢትዮጵያ ንግድ ባንክ ፕሬዚዳንት አቶ አቤ ሳኖ እንዳሉት በኢትዮጵያ ለመጀመሪያ ጊዜ ስራ ላይ የሚውለው ይህ መተግበሪያ የኢትዮጵያን የሆቴልና የቱሪዝም ዘርፍ አሰራር ያዘምናል። በተጨማሪም ጠቅላይ ሚኒስትር አብይ አህመድ በተለያዩ ሀገራት የሚገኙ 1 ሚሊዮን ዲያስፖራዎች ወደ ኢትዮጵያ እንዲመጡ ጥሪ ማቅረባቸውን ተከትሎ ለሚመጡ ዜጎችም ሁኔታዎችን ያመቻቻል ብለዋል። በሀገሪቱ የሚገኙ ሆቴሎች ይፋ በተደረገው መተግበሪያ ላይ በመመዝገብ ሆቴሎችን ማስተዋወቅ የሚችሉ ሲሆን ወደ ሀገር ውስጥ የሚመጡ ዜጎች ደግሞ አልጋ ለመያዝ እና የአገልግሎት ክፍያ ለመክፈል ያስችላልም ሲሉም ፕሬዚዳንቱ ገልጸዋል። የዲጂታል ቴክኖሎጂ መበልጸግ በቱሪዝም ዘርፍ ላይ የጎብኚዎችን ቁጥር በመጨመርና የውጭ ምንዛሪን በማስገኘት ረገድ ትልቅ አስተዋጽኦ እንዳለው ደግሞ የቱሪዝም ሚኒስትር ዴኤታዋ ወይዘሮ ሰላማዊት ዳዊት ተናግረዋል። ዘገባው የሪፖርተራችን ወይንሸት ደጀኔ ነው። የኢትዮጵያ ንግድ ባንክ በተያዘው በጀት ዓመት ለግሉ ዘርፍ ለግብርና ግብዓትና ለመንግስት ልማት ድርጅቶች ከ100 ቢሊዮን ብር በላይ ብድር ለመስጠት መዘጋጀቱን አስታወቀ። የኢኮኖሚ አሻጥሮችን የጥቁር ገበያውን መቆጣጠር እንዲቻል ተደርጎ እንደነበር ይታወቃል። ይሁንና ለሶስት ወራት ተጥሎ የቆየውን ክልከላ መነሳቱን የሀገሪቷን ኢኮኖሚ ለማነቃቃት ጉልህ ድርሻ እንደሚኖረው የኢትዮጵያ ንግድ ባንክ የብድርና ሀብት አስተዳደር ምክትል ፕሬዚዳንት አቶ ሙሉነህ ለማ ተናግረዋል። ባንኩ በዚህ ዓመት ከ100 ቢሊዮን ብር በላይ ብድር ለመስጠት የተዘጋጀ ሲሆን ከዚሁ ገንዘብ ውስጥ 25 ቢሊዮን ብሩ ለግሉ ዘርፍ፣ 30 ቢሊዮን ብር ለግብርና ግብዓት ሲሆን ቀሪው ለመንግስት የልማት ድርጅቶች እንደሚውል አቶ ሙሉነህ አብራርተዋል። ኢትዮጵያ ንግድ ባንክ ኢንጀክት ለማድረግ ወደ ኢኮኖሚ ለማሰራጨት ያዘጋጀበት ሁኔታ ነው ያለው። እንግዲህ ከብስናይ አሁንም የግሉ ዘርፍ ትልቅ ነው የሚባል አይደለም፣ ግን በየጊዜው የግሉን ዘርፍ እያሳደግን የግሉን ዘርፍ ድርሻ እያሳደግን ለመሄድ ፖሊሲ ላይ ፕሮሲጀር ላይ እየታየ የሚሄድበት ሁኔታ ነው የሚኖረው እና እንግዲህ አጠቃላይ በዚህ ዓመት ላይ ከመቶ ቢሊዮን ብር በላይ ወደ ኢኮኖሚ እናሰራጫለን። ኃላፊው ለኢዜአ እንዳሉት ገንዘቡ ኢኮኖሚውን በከፍተኛ ሁኔታ ያነቃቃል፣ ለስራ ፈጠራ ማስተዋጽኦ ያበረክታል። ባንኮችም ከዋነኛ ተግባራቸው አንዱ ብድር መስጠት መሆኑንና ከሚሰጡት ብድር የሚያገኙት ትርፍም ተመልሶ ጥቅም ላይ እንደሚውል ገልጸዋል። በባንኮች ላይ ተጥሎ የቆየው የብድር ክልከላ የሀገሪቱን ኢኮኖሚ ለማረጋጋት ጊዜያዊ መፍትሄ በመሆኑ ትክክለኛ እርምጃ ነው ያሉት አቶ ሙሉነህ ክልከላው ህገወጦችን መቆጣጠር እንዳስቻለ ተናግረዋል። እንደ እርሳቸው ገለጻ የብድር ክልከላው መነሳቱ ተቋርጦ የነበሩ ፕሮጀክቶች ተጠናቀው የስራ እድል እንዲከፍቱ ማድረግም ያስችላል ብለዋል። በዚሁ መሰረት በተለይ የተጀመሩ ፕሮጀክቶች የሚያስፈልጋቸውን የብድር ገንዘብ ተለቆላቸው ወደ ስራ እንዲገቡ ለማድረግ እንቅስቃሴ ተጀምራልም ብለዋል። የሚንቀሳቀሰው ገንዘብ ኢኮኖሚ ላይ በሚገባበት ጊዜ ተመልሰው ተሰብስቦ ደግሞ በሴቪንግ መልክ ደግሞ ተመልሶ ወደ ባንክ ይገባና አሁንም እየተነቃቃ ይሄዳል። ስለዚህ ኢኮኖሚን ለማነቃቃት ትልቅ ፋይዳ ስላለው ብድር መቀጠሉ ለእኛ ለባንኮችም ይሁን በተለይ ለባለ ሀብቶች ትልቅ ጠቀሜታ አለው ብዬ ነው የማስበው። የቢዝነስ መረጃዎቻችን እነዚህ ነበሩ። መልካም ጊዜ። መረጃዎችን ጨርሻለሁ። አይተ አመሰግናለሁ ማርታ። መልካም ቀን ይሆንልሽ።